ባለፈው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ያለ ቃል ነበር ያስተማርኩት። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ምንድነው የሚለው? እንደዚህ ይላል፣ ለመሆኑ አንተን ከሌላው እንድትበልጥ ያደረገህ ማን ነው? ያልተቀበልከው የራስህ የሆነ ነገር ምን አለ? ከተቀበልክ ታዲያ እንዳልተቀበልክ ለምን ትመካለህ? እዚህ ላይ ጳውሎስ የሚናገረውን ቃል ስሙ። አንተ ከሌላው የምትበልጠው በምንድን ነው? ሁለተኛ፣ ሁሉን ተቀብለ እንዳልተቀበለ ሰው የምትሆንበት ምክንያት ለምንድን ነው ይላል። እዚህ ክፍል ላይ ሕይወታችሁ ውስጥ ትህትና፣ በሕይወታችሁ ውስጥ የምስጋናን ሕይወት መኖር የምችሉበት እውነት አለ። የምስጋናን ሕይወት መኖር እሁድ አስተምራቸዋል። የምስጋናን ሚስጥር መንፈስ ዓለም ውስጥ ምስጋና ለምን እንደተፈለገ፣ አመስጋኝነት ውስጥ የሚፈጠር የህይወት መልክ ምን ይመስላል። አመስጋኝነት ብቻ አይደለም፣ ትህትና ከምን ይመጣል? ጳውሎስ እዚህ ክፍል ላይ ተቀብለህ እንዳልተቀበልክ ሰው ስለምን ትመካለህ? ያንተ የሆነ ነገርስ ምን አለ ንገረኝ ይላል። ያንተ የሆነ ነገር ምን አለ? አንተ ባለቤት የሆንከው የፈጠርከው ያመጣኸው ነገር ምን አለ? ወገኖች፣ የሰው ልጆች በጣም ትምክህተኞች ናቸው። ይመካሉ በሆነ ነገር፣ ግን ያ ነገር እንኳን ተሰጥቷቸው እንጂ የነሱ የሆነ ነገር የለም። ኢዮብ ሲናገር እንደዚህ አለ፣ ከእናቴ ማኅፀን ስወለድ ራቁቴን ነው የተወለድኩ፣ ወደ መቃብርም ምን ነው የምሄደው ነው ያለው? ራቁቴን ነው የምሄደው፣ አንዳች ነገር ይዤ የምሄደው ነገር የለም። በምትኖሩበት የህይወት ህይወት ውስጥ ትህትናንና ምስጋናን በህይወታችሁ እንዲመጣ ትሁት እንድትሆኑ እንዲሁም ደግሞ አመስጋኝ ሰው እንድትሆኑ የመጀመሪያ ማወቅ ያለባችሁ ነገር ስለ እግዚአብሔር ስጦታ ነው። በመንፈሳዊ ህይወታችሁ ውስጥ የእናንተ የሆነ ነገር የሚባል የለም። በባለፈው ሳምንት ያስተማርኩት ሰው በእግዚአብሔር ስጦታ ምን ያለ ነው ያልነው? የተሞላ ነው። የሰው ህይወት በእግዚአብሔር ስጦታ የተሞላ ነው። በባለፈው ስናነሳ እግዚአብሔር ፕላኔቱን እንኳን ምን ብሎን ነው? ሰጥቶን ነው። ዘፍጥረት ምዕራፍ 2 ላይ ሰውን ይጠብቃት ያለማትና ይንከባከባት ዘንድ በኤደን ገነት ምን አለው ነው የሚለው? አስቀመጠው። እዛው ምዕራፍ 2 እናንተ ሙሉን ቤታችሁ ዘፍጥረት ምዕራፍ 2 ሙሉን አንብቡት። የምትበሉት እንጀራ እንኳን አዳም በወዙ ላብ ያመጣው አይደለም። እግዚአብሔር መጥቶ አዳምና ሔዋንን እንደዚህ አላቸው፣ የምድር ልምላሜ ያለበት ፍሬውን ዘፍጥረት ምዕራፍ 3 ላይ በምድር ከበቀሉት ፍሬዎች በሙሉ ምን በሉ አለ? ብሉ። በኤደን ገነት ካለው መካከለኛ ክፉና ደጉን ከሚያሳውቀው ዛፍ ውጪ የሚበሉትን እንኳ የእግዚአብሔር ስጦታ ነው። የምትኖሩበት ፕላኔት የእግዚአብሔር ስጦታ ነው። ዘፍጥረት ምዕራፍ 2 ላይ ሰውን በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። ኢሳይያስ ምዕራፍ 2 ላይ አፍንጫው ላይ እስትንፋሱ ባለ ሰው ስለምን ትመካለ ይላል። እስትንፋሳችሁ እንኳን የእግዚአብሔር ስጦታ ነው። ጤንነት ቢሆን የእግዚአብሔር ስጦታ ነው። ይሄ ዛሬ የዋልክበት ቀን ሳይንስ አያመጣልህም። ሳይንስ ሊሰጥ አይችልም። ፖለቲከኞች ሊሰጡ አይችሉም። በምድር ላይ ያሉት ጠቢባን ቢሰባሰቡ ይሄንን ቀን ለሰው መስጠት ምን አይልም፣ አይችሉም። ጌታ ሲናገር ሰው ተጨንቆ ከቀኑ ላይ አንዲት ደቂቃ እንኳን ሊጨምር ምን አይልም፣ አይችልም። ስጦታ ነው። ምድር ላይ የሚመጣው ዝናብ የእግዚአብሔር ስጦታ ነው። ሉቃስ ወንጌል ምዕራፍ 6 ላይ እግዚአብሔር ለኃጡም ለጻድቁም ዝናብን ምን ይላል? ይሰጣቸዋል። ፀሐይን ደግሞ ያወጣላቸዋል። ምድራቸውን ያረጥባል፣ ያለመልማል፣ የሚበሉትን እንጀራ ይሰጣል። አንደኛ ዜና ምዕራፍ 29 ላይ ምን አለ? ባለጠግነት ቢሆን፣ ክብር ቢሆን፣ ስልጣን ቢሆን፣ ብልጽግና ቢሆን፣ ረዥም ዕድሜ ቢሆን ካንተ ዘንድ ናቸው አለው ዳዊት። ዳዊት በውጊያ የኖረ እኮ ኃይለኛ ተዋጊ ነው እኮ። ሲማርክ የኖረ ነው፣ ሲገድል የኖረ ነው። የጠላቶቹን ሀብት ማርኮ የሚመጣ ሰው ነው። ግን ኃይሌ አመጣች አለም። እንደ ናቡከደነጾር ኃይሌ ነው ይሄን ያመጣው አላለም። ይሄ ሁሉ አለው 29 ላይ ቁሞ እንደዚህ አለው፣ ለመቅደሱ ስጦታ በተጠየቀ ጊዜ ይሄ ሁሉ ካንተ ዘንድ የተሰጠኝ ነው፣ መልሼ ላንተ ምን እልሃለሁ? እሰጥሃለሁ። ክብር ቢሆን፣ ባለጠግነት ቢሆን፣ ኃይል ቢሆን፣ እድሜ ቢሆን፣ ስልጣን ቢሆን ካንተ ዘንድ ምን የሚል ነው? የሚሰጥ ነው።
ለዛ ነው ጳውሎስ ሮሜ ምዕራፍ 13 ላይ ስልጣን ከእግዚአብሔር ዘንድ ካልሆነ እንኳን ምን አይልም ነው የሚለው? አይገኝም። He's the gift of God. ስልጣን ብታገኝ፣ ገንዘብ ብታገኝ፣ ሀብት ብታገኝ፣ የምትበላው እንጀራ ብታገኝ፣ ዛሬ ሲነጋል በየማለዳው በየምሽቱ ምግብ ፊት ሲቀርብ ጤንነትን ተመልክተ፣ ራስን ተመልክተ፣ ዩኒቨርሱን ተመልክተ፣ ሰማያትን ተመልክተ፣ ዝናብን ተመልክተ፣ አንድ ነገር እንዲገባ ያስፈልጋል። የሚገባ ነገር ይሄ ሁሉ የእግዚአብሔር ስጦታ ነው። የሰው ህይወት በእግዚአብሔር ስጦታ ምን ያለ ነው? የተሞላ ነው። ሰዎች ለሚቀርብላቸው እንጀራ እግዚአብሔርን ማመስገን ካልቻሉ፣ ሰዎች ስለሚሰጣቸው ዝናብ ማመስገን ካልቻሉ፣ ሰዎች ስለሚኖሩበት ምድር። ለዛ ነው ጳውሎስ ቆሮንቶስ ላይ መጥቶ ያንተ የሆነ ነገር ምን አለ ነው የሚለው። ሳይንስ እስኪ የፈጠረው መሬት አለ ወይ? ሳይንስ ያመጣው ኦክሲጅን አለ ወይ? ሳይንስ የሰጠን የመኖሪያ ምግብ አለ ወይ? እግዚአብሔር ያበቀለውን ፕሮሰስ አድርጎ ሊሰጡ ይችላሉ። እግዚአብሔር የሰራውን እሱን ኮፒ አድርገው ለምተው ሊያሳዩ ይችላሉ። ሁሉ ግን እንደዚህ ይላል ሮሜ ላይ ከፍጥረቱ የእግዚአብሔር አምላክነት ተገልጦ ሳለ ይላል። በፍጥረቱ ማለት ፍጥረቱ ውስጥ እኮ እያንዳንዱ ነገር ውስጥ የሚያስተጋባው ምን እንደው ታውቃላችሁ? የእግዚአብሔር ስጦታ። እዚህ ምሽት ላይ ያላችሁ ይሄም ምሽት የእግዚአብሔር ስጦታ ነው። ጤንነት ይሰማችኋል አይደለ? ይሄ ጤንነት የእግዚአብሔር ስጦታ ነው። የጸሎታችን ውጤት አይደለም። የብዙ ሯጭ ብልጦች ስለሆን ያገኘነው አይደለም። everything የሱ ስጦታ ነው። መካከላችን እየጸለይን መንፈስ ቅዱስ ነበር አይደለ? እሱ የእግዚአብሔር ስጦታ ነው። የዘላለም ድነት ዋስትና አላችሁ አይደለ? እሱ የእግዚአብሔር ስጦታ ነው። ትፈወሳላችሁ ቸርች ስትመጡ አይደለ? ያ የሚፈውሳችሁ ጸጋ የእግዚአብሔር ስጦታ ነው። ትንቢት ሲነገራችሁ ነቢዩ ትልቅ ሆኖ አይደለም፣ አዋቂ መጥቶ አይደለም በመካከላችን። ያ ትንቢት የሚናገረን መንፈስ ያ እግዚአብሔር ስጦታ ነው። ሰው በእግዚአብሔር ስጦታ የተሞላ ነው ህይወቱ። በእግዚአብሔር ስጦታ ህይወቱ እንደተሞላ ያወቀ ሰው ስለ እያንዳንዱ ያመሰግናል። ለምን? ያንን ፖለቲከኛ አይሰጥም፣ ሳይንስ አይሰጥም፣ እውቀት አይሰጥም፣ ጉብዝና አይሰጥም። አሁን እኔን የምተነፍሰው መልካም አየር ማን ይሰጣል? የዓለም ጥበበኞች ሊሰጡን አይችሉም። ለዛ ነው በደንብ አየር ምገ ስታስወጣ ማመስገን ያለብህ። ማታ ጥሩ እንቅልፍ ስተኛ ማመስገን አለብህ። ጧት ሲነጋል እጭ ለምን ነጋ ይባላል። ሌላ አዲስ ስጦታ፣ ሌላ አዲስ ምህረት፣ ሌላ አዲስ ቀን እግዚአብሔር ስለሰጠ ማመስገን አለብህ። ሀምብልነስ የሚገባችሁ ህይወታችሁ ውስጥ በእናንተ ጥረት ሳይሆን በእግዚአብሔር ስጦታ እንደምትኖሩ ስታውቁ ነው። ሀምብል ትሆናላችሁ። በራሱ የነበረ ያለ እንደሚኖር ሰው ካሰብክ ጤነኛ አይደለም። ሀምብልነት የሚሰማ ለካ እያንዳንዱ ምኑ ነው? ስጦታው ነው። ምሳሌ 19 ላይ ያላነሳው መዝሙረ ዳዊት ስለ ሂጅ አንስቻለሁ። ሚስት እንኳን የማን ስጦታ ናታል? የእግዚአብሔር ስጦታ ናት። ካለበለዚያ ስባክን ነው የምትኖረው። ልጆች ይልና መጽሐፍ ልጆች የማን ስጦታዎች ናቸው ነው የሚለው? የእግዚአብሔር ስጦታዎች ናቸው። እቤት ያሉት ልጆች ሳይንስ እንዳለህ የተፈጠሩ አይደሉም። እግዚአብሔር ሰጥቶ ነው። ስጦታዎች ናቸው። እነሱን አይተህ የማመስገን አቅም ካልተወለደ እኔ ጀግና አባታችሁ ነኝ ያመጣኋችሁ ካልክ ስተሃል። ናቡከደነጾር እሱን ያለቀን ነው እንስሳ የሆነው። ይህን ሁሉ እጄ ያደረገች ያለ ቀን እግዚአብሔር እንደ በሬ ያደረገው ጭንቅላቱ። ከወንበር ሩጦ በሁለት እግር የሚሄድ ሰው በአራት እግር እየሄደ ጫካ ገባ። እንደዚህ ነው ያለው፣ ይህን ሁሉ እጄ ሰራች አለ። ለዛ ነው ጳውሎስ ሁሉን ተቀብለ ስለምን እንዳልተቀበለ ሰው ትሆናል። ሁሉን ተቀብለ ህይወታችሁ ስሙኝ፣ በሱ ስጦታ የተሞላ ነው። ሊስን ቱ ሚ። ስጦታውን ስትመለከቱ ሁልጊዜ ትህትና ነው የሚገባባችሁ። ስጦታ እንደሆነ የህይወታችሁ ፕላኔቱ እየቀጠለ ያለው በእግዚአብሔር ስጦታ ነው። ስሙ፣ እናንተ አይደላችሁም፣ ዩኒቨርሱ በስጦታው ነው የሚቀጥለው።
ይሄ በጣም ትንሽ የሆነውን ሰውዬ አይደለም። ዓለማት እንኳን በስጦታው ነው የሚኖሩት። እዚህ ዓለም ውስጥ የተዋቀረው በሙሉ ውቅር ሕያው ሆኖ እንዲኖር የተደረጉት በሱ ስጦታ ነው። በእግዚአብሔር ስጦታ እንደሚኖር ሰው ሃምብልነስ ውስጣችሁ ይፈጠራል። ሁለተኛ በእግዚአብሔር ስጦታ እንደሚኖር ሰው ደግሞ አመስጋኝነት ውስጣችሁ ይፈጠራል። ማመስገን የሚነግረው ምን እንደሆነ ታውቃለህ? መንፈስ ዓለም ላይ በእግዚአብሔር ስጦታ የምትኖር ሰው መሆንህን ነው። ሁለተኛ ቆሮንቶስ ቁጥር 15 በቃላት ሊገለጥ ስለማይችል ስጦታው እግዚአብሔር ምን ይበል? ይመስገን። እናንተ የድሮ መጽሐፋችሁ ላይ ለማይነገር ስጦታው እግዚአብሔር ምን ይበል ነው የሚለው? ይመስገን። ምን ይላል መጽሐፍ? ስለማይነገር ምን ስጦታው? ስለማይነገር እንግሊዘኛው ላይ ምን ይላል? ከቃላት በላይ። አገላለጹ እንደሱ ነው። ከቃላት ከንግግር በላይ ስለሆነ ምኑ? ስጦታው። አሁን እኛ መገንዘብ ያቃተን ከቃላት በላይ የሆነ ስጦታ አለ። ያንን እንድናይ አይፈቅድም ሰይጣን። ያንን እንድናይ አይፈልጉም የስጋ አስተሳሰብ። በእግዚአብሔር ስጦታ እየወጣን እየገባን የእግዚአብሔርን ስጦታ እየተመገብን የእግዚአብሔርን ስጦታ እየተጠቀምን እየተመላለስን ይሄ ሉቃስ ወንጌል ላይ ምዕራፍ 6 ላይ ያለው ቃል እንደዚህ ነው። ለሚያመሰግኑ ለማያመሰግኑትም ዝናብን ምን ይላቸዋል ነው የሚለው? ይሰጣቸዋል። የሚያመሰግን አለ። የሚያመሰግን ማለት ይሄ ከእግዚአብሔር ነው ብሎ የሚያምን። የሚያመሰግን ማለት እግዚአብሔር ይሄን ሰጥቶኛል ብሎ የእግዚአብሔር ስጦታ እንደሆነ የሚቆጥረው ሰውዬ አመስጋኝ ነው። የማያመሰግነው ደግሞ አለ። ዝም ብሎ እድል የመሰለው ሰው አለ። ዝም ብሎ አጋጣሚ የመሰለው ሰው አለ። ዝም ብሎ ሳይንስ ያዘነበለት የሚመስለው ሰው አለ። እንደ ድንገት የተፈጥሮ ስርዓት የመሰለው ሰው አለ። በዛ የተፈጥሮ ስርዓት ውስጥ የእግዚአብሔር ስጦታ እንደሆነ የማይቆጥር ሰው አመስጋኝ አይደለም ነው የሚለው። ግን እርሱ ለሚያመሰግነውም ለማያመሰግነውም ምን ይላል ነው የሚለው? ይሰጣል። ንፉግ አይደለም፣ ይሰጣል። እግዚአብሔር ቆሮንቶስ ላይ መጥቶ ጳውሎስ ከንግግር በላይ ከቃላት በላይ ስለሆነ ምኑ? ስጦታው። አይናችሁ በዚህ አቅጣጫ ቢከፈት በእያንድ ከንግግር በላይ የሆነ ስጦታ ዙሪያችን አለ። እግዚአብሔርን 24 ሰዓት እንድናመሰግነው የሚያደርግ ስጦታ በእኛ ዙሪያ አለ። ራስን አይተህ ሁሌ እንድታመሰግነው የሚያደርግ ስጦታ አለ። ሰውነት ራሱ ስጦታ ነው። እስትንፋስ ራሱ ስጦታ ነው። ጤነኛ ልብ፣ ጤነኛ ኩላሊት የእግዚአብሔር ስጦታዎች ናቸው። የሚሰራ ጤነኛ አይምሮ ያ የእግዚአብሔር ስጦታ ነው። በዙሪያችን 24 ሰዓት ሙሉ እንድናመሰግነው የሚያደርግ የእግዚአብሔር ከመነገር በላይ የሆነ ምን አለ ነው የሚለው? ስጦታ አለ። ከንግግር በላይ ስለሆነ ስጦታው አለ ጳውሎስ፣ ልልም ይችላል ነገር እግዚአብሔር ምን ይበል ነው አለ? ይመስገን። ማን ይመስገን? እግዚአብሔር ይመስገን። እኔ በዚህ ጉዳይ እግዚአብሔር አይናችሁን ካላበራ የሚገባችሁ አይደለም ወገኖች። በቃ የሚበራ ነገር ነው። የኔ ጸሎት ረጅም ሰዓት የሚፈጁ ጸሎቶች ሁለት ናቸው። አንደኛው ሜርሲ ነው፣ ሁለተኛው ምስጋና ነው። በእግዚአብሔር ፊት የመቆም አቅም፣ በእግዚአብሔር ፊት የመቆም አቅም። ምህረት ሲባል ሰው ኃጢአት ሰርቶ ይቅር ሲባል ማለት አይደለም። እዛ እግዚአብሔር የሚፈልገው ትክክለኝነት ውስጥ የመቆም ምስጢር ደሙ ብቻ ነው። ይህን ሁሉ እያወራሁ አሁን ኃጢአት ሰርተሃል ወይ ብትሉኝ ለእናንተ ኃጢአት ሂዶ ሴት ፈልጎ ወይ ሂዶ መጠጥ ቤት ነው የምታስቡት። በስንት ንግግር በማወራው ንግግር ውስጥ ምን እንደማወራ ምን እንደማሰብ ላላቅ ይችላል። ኦልዌይስ እግዚአብሔር ፊት ስቆም ጭንቅላት የሚያስበው ምህረቱን ብቻ ነው። እሱ ነው ጉልበት የሚሆነው። ምህረት እየጨመረ የሚሄድ ክብር ውስጥ ነው የሚያስገባችሁ። ለምን? ማንም በሱ ፊት ፐርፌክት መሆን ምን አይለም አይችልም። ኢቨን ኤንጀልስ ኤን ኪሩብስ በሱ ፊት ፐርፌክት ሊሆኑ አይችሉም። አስተምራችኋለሁ አንድ ቀን ስለሱ። ስለዚህ ኦሎይስ ምን አለ ብትሉኝ፣ ሜርሲ ምህረት ነው ድፍረት የሚሆነው።
ያ የምህረትም ጉልበት የኢየሱስ ደም ነው። ሁለተኛ ምንድነው የጸሎት ጉልበት ብትሉኝ ማመስገን ነው። ምስጋና ላይ እሁድ ሳስተምር ማስተምራቸው ቃሎች አሉ። ቀኑን ሙሉ ሳመሰግነው እውላለሁ ይላል ዳዊት። ቀኑን ሙሉ ምን አይቶ ይሆን የሚያመሰግነው? ከንግግር በላይ ስለሆነ ምን ስጦታ እግዚአብሔር ምን ይበል ነው የሚለው? ይመስገን። አንድ እንደዚህ ላሳያችሁ እዚህ መንፈስ ውስጥ እንድትገቡ መጽሐፍ ምን ይላል? በአመድ ፈንታ የደስታን ምን አክሊል፣ የምስጋናን ደግሞ ምን መጎናጸፊያን። ምስጋና ራሱ መጎናጸፊያ ነው። የምስጋና መጎናጸፊያ ከትካዜ ፋንታ ከማጉረምረም። የእግዚአብሔርን ስጦታ የማያውቁ ናቸው ወገኖች የሚያጉረመርሙት። የእግዚአብሔርን ስጦታ የማያውቁ ሰዎች ያዝናሉ በሚኖሩት። የእግዚአብሔርን ስጦታ የማያውቁ ሰዎች ይታበያሉ። ራሳቸው እንደሚያነጉ፣ ራሳቸው እንደሚያመሹ፣ ራሳቸው ጤነኛ እንደሚሆኑ፣ ራሳቸው እንደሚመግቡ፣ ራሳቸው ያለምን እንቅስቃሴ እንደሚቆጣጠሩ እንዲህ እያሰቡ በመታበይ የሚኖራሉ የእግዚአብሔርን ስጦታ ስለማያውቁ። መጀመሪያ የምነግራችሁ ነገር ውስጣችሁ ሃምብልነስና ትህትናና አመስጋኝነት እንዲመጣ ለነፍሳችሁ ሁልጊዜ የጸሎት ስፍራችሁ ላይ ስትንበረከኩ፣ ጸሎቱ ስትሆኑ ደጋግማችሁ ካፋችሁ መጥፋት የሌለበት አመስጋኝነት ነው። አመሰግናለሁ። እኔ አሁን ሰሞኑን ዝናብ ዘነበ አይደለ? ዝናቡ ለኔ አይ ዝናብ መጣ በቃ ልንረጥብ ነው ሳይሆን ዘ ጊፍት ኦፍ ጋድ የሚታየኝ እኔ የእግዚአብሔር ስጦታ ዝናብ እያየው ስጦታውንም ርኅራኄው ነው የሚታየኝ። እንዲህ ጨካኝ ለሆነም ህዝብ ይብላ ይጠጣ ማለቱ እግዚአብሔር ይገርመኛል። ይርጠም መሬታቸው ሲል ይገርመኛል። ማለዳ አይኔ ሲከፈት አዲስ የምህረት ቀን እንደተሰጠኝ ይገባኛል። ስጦታ እንደሆነ ያ ማለዳ ይገባኛል። በማለዳ ብድግ ብዬ ልክ ስተነፍስ ሳምባይም ዛሬ ምን ይላል ይሰራል። ይሄም የእግዚአብሔር ምንድን ነው ስጦታ ነው። አየሩን ስምግ ደስ ይለኛል። ምንድን ነው ምክንያት ብትሉኝ ያም የእግዚአብሔር ምንድን ነው ስጦታ ነው። የመጀመሪያው እግዚአብሔርን ለማመስገን ስጦታውን በደንብ ወቁት። እድሜ ስጦታ እንደሆነ፣ ተፈጥሮ ስጦታ እንደሆነ፣ ፕላኔቱ ስጦታ እንደሆነ፣ ሰውነታችሁ ስጦታ እንደሆነ፣ ጤንነታችሁ ስጦታ እንደሆነ፣ አየሩ ሁሉ ስጦታ እንደሆነ፣ የእናንተ የሚባል ነገር እንደሌለ፣ ሁሉ የእሱ ምን እንደሆነ ስጦታ እንደሆነ፣ ከንግግር በላይ ወደሆነ የስጦታ አቅም እያደጋችሁ ትሄዳላችሁ። ከንግግር በላይ የሆነ የስጦታ አቅም የምትገቡት አይናችሁ በማመስገን ውስጥ ነው እየተከፈተ የሚመጣው። ማመስገን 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 ጸሎታችሁ ላይ 24 ሰዓት መዋጋት አይደለም። ማመስገን ቴንክ ዩ አመሰግናለሁ ስለነጋው። ሁለተኛ ስለምታመሰግኑበት ነገር ላሳያችሁ። የዮሐንስ ወንጌል ምዕራፍ 4 ቁጥር 9 እና 10 ምን ይላል? የዮሐንስ ወንጌል ምዕራፍ 4 ቁጥር 9 እና 10 ወደ ሴትዮዋም ተጠግቶ አጠጭኝ አላት ይላል አይደለ? ወደ ሴትዮዋም ተጠግቶ አጠጭኝ አላት። ሴትዮዋም አንተ ዕብራዊ ነህ አለችው። አንተ ዕብራዊ ነህ ስለምን እኔን ውሃ ትጠይቀኛለህ? ከቁጥር 7 ጀምሮ ላንብላችሁ። አንዲት ሳምራዊ ሴት ውሃ ለመቅዳት ስትመጣ ኢየሱስ እባክሽ የምጠጣው ውሃ ስጭኝ አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቱም አንተ አይሁዳዊ ሆነህ እኔን ሳምራዊቱን እንዴት ውሃ ጠጭኝ ትላለህ አለችው። ይህም ማለቷ አይሁድ ከሳምራዊ ጋር ስለማይተባበሩ ነው። ኢየሱስም የእግዚአብሔር ስጦታ ብታውቂና ውሃ ጠጭ የሚልሽ ማን እንደሆነ ብትረጅ ኑሮ አንቺው በጠየቅሽው እርሱም የሕይወትን ውሃ በሰጠሽ ነበር ሲል መለሰላት። ተመልከቱ እዚህ ጋር ሴትዮዋን ጌታ ጠጋ ብሎ ውሃ ጠጭኝ አላት። ለትር አንተ አይሁዳዊ ሁነ እኔ ሳምራዊ ነኝ እንዴት ውሃ ጠጪ ብለህ ትለኛለህ አለችው። ጌታ ቀጥሎ እንደዚህ አለ፣ ውሃ ጠጭኝ የሚልሽ ማን መሆኑን ምን ብትይ ብታውቂ፣ የእግዚአብሔርን ስጦታ ምን እንደሆነ ብታውቂ አንቺ ትለምኚው ነበረ
እርሱም የዘላለምን የህይወት ውሃ ምን ይልሽ ነበር? ይሰጥሽ ነበር። ሴትዮዋን ተመልከቷት። ኢየሱስ መጥቷል። መሲህ መጥቷል። መሲህ ማለት የእግዚአብሔር ምን ማለት ነው? ስጦታ። ኢየሱስ እኮ የእግዚአብሔር ስጦታ ነው። ዮሐንስ ወንጌል ምዕራፍ 3 16 ላይ አይለም? እግዚአብሔር ዓለምን ስለወደደ አንድያ ልጁን ምን አለ ነው የሚለው? ሰጠ። ሮሜ ምዕራፍ 8 ላይ አይለም? ጳውሎስ ለአንድ ልጁ ሳይራራ ስለ ኃጢአታችን አሳልፎ ምን አለው ነው የሚለው? ሰጠው። ኢየሱስን ሰው ሲያይ ኢየሱስን ምንድን ነው የምታዩበት ሲባል the gift of God የሚበልጠውና አስደናቂው የእግዚአብሔር ምን እንደሆነ ነው የምታዩት? ስጦታ። ፕላኔቶችን አይተን፣ ጤንነቱን አይተን፣ አየሩን አይተን፣ የተሰጠንን እንጀራ አይተን እግዚአብሔር እናመሰግነዋለን። በጣም ደግሞ ከማይነገር ከንግግር በላይ የሆነ አመስግነን ጩኸን የማንጠግበው ውድ የሆነው ስጦታ ደግሞ ማን ነው? ልጁ ነው። ይህች ሴት ዕብራዊ ነህ አለችው። እሱ ደግሞ የሚላት እኔ አንቺ ስጦታ ነኝ ነው የሚላት። እሷ ደግሞ ዕብራዊ ስለሆንክ እኔ ውሃ ምን ልል አልችልም ልሰጥ አልችልም ትለዋለች። እሱ ደግሞ እኔ ከእግዚአብሔር ላንቺ የተሰጠው የህይወት ውሃ የምሰጥሽ፣ ደግመሽ ምን እንዳትይ እንዳትጠሚ፣ የህይወትን ውሃ የምሰጠው እኔ ነኝ። የእግዚአብሔርን ስጦታ ብታውቂ፣ እፊትሽ የቆመው ማን እንደሆነ ብትረጂ፣ አንቺ ትለምኝው ነበረ። ሰው ወገኖቼ የተሰጠውን ማወቅና መተርጎም ካልቻለ መጠቀም አይችልም። የተሰጠውን ማወቅ ያልቻለ ሰው መጠቀም አይችልም። ራሱ እግዚአብሔር ነው ወገኖች፣ ትልቅ ስጦታችሁ። The big gift of God የእግዚአብሔር ከንግግር በላይ የሆነ ውድ ስጦታ። እግዚአብሔር ፕላኔቱን ሰጥቶ፣ እግዚአብሔር እንጀራውን ሰጥቶ፣ እግዚአብሔር ሰውነትን ሰጥቶ፣ እግዚአብሔር እስትንፋስን ሰጥቶ፣ እግዚአብሔር ሁሉን ሰጥቶ፣ እግዚአብሔር በዚህ በአዲስ በሆነው ኪዳን ራሱን ለሰው ደግሞ ሰጠ። ሰዎች ግን እስከ ዛሬ ያንን የእግዚአብሔርን ስጦታ አልተቀበሉ። እስከ ዛሬ ያ የእግዚአብሔርን ስጦታ አይጠቀሙበትም። እግዚአብሔር ግን የሚበልጥና ውዱን ምን ሰጣት? ስጦታ። ለእናንተ አሁን ኢየሱስን ስላገኛችሁ ሌላ ውድ ስጦታ ላሳያችሁ። እግዚአብሔርን የምታመሰግኑበትና እግዚአብሔርን ማመስገን ብቻ ሳይሆን በጥንቃቄ መያዝ የሚገባችሁ እነዚህን ስጦታ ሚስ ስታደርጉ ህይወታችሁ መናጋት ይጀምራል። ክርስቲያን ናችሁ ግን መናጋት ይጀምራል። ወደ ላይ ነበራችሁ ሳታቁት ትንሸራተታላችሁ። በበረከት ነበራችሁ ሳታቁት በባዶነት ህይወታችሁን ልታገኙት ትችላላችሁ። እነዚህን ስጦታ ሚስ ስታደርጉ እንደዚህ ቤት እንገራችሁ። ኢየሱስ የእግዚአብሔር ስጦታን ኢየሱስን ሚስ ያደረገ ሰው ምን ሚስ እንደሚያደርግ ታውቃላችሁ? የዘላለም ህይወት ነው ሚስ የሚያደርገው። ረፍትን ነው ሚስ የሚያደርገው። ደህንነትን ሚስ ያደርጋል። ዘላ ልጅነትን ሚስ ያደርጋል። ኢየሱስን አይደለም ሚስ የሚያደርገው። ኢየሱስን ሲያጣ ከኢየሱስ ጀርባ ያሉትን እነዚህን ነገሮች ሁሉ ምን ይላቸዋል? ያጣቸዋል። ተራ ስጦታ አይደለም። አቃለ የምታልፈው ስጦታ አይደለም። አይ እዚህ እንኳን ባላገኘው ምንም ችግር የለም እንትና የሚባል ሰውዬ ጋር አገኘዋለሁ የምትለው አይደለም። በኢየሱስ የተሰጠ ስጦታ ማንም ደግሞ ሊሰጥ በዚህ ፕላኔት የማይችል ነው። ደግመ ብትወለድ የማታገኘው ነው። ሚሊየን ዘመን ቢሰጥ እዚህ ምድር ላይ ያንን ስጦታ እስካላገኘ ድረስ ዘላለማዊነት፣ ልጅነትን፣ ክብርን ልታገኝ አትችልም። ኖርማል ስጦታ አይደለም። አይ ችግር የለም እዚህ ባጣው ዩኒቨርሲቲ አገኘዋለሁ በሆነ በትምህርት አገኘዋለሁ የሚባል አይደለም። አይ እዚህኛው ሃይማኖት አጣሁት አይደለ እዚህ ያለፍዋለሁ ችግር የለውም እዛኛው ሃይማኖትስ መች ይጠፋል ብለህ ነው እዛኛው ኔድናና የሚባል አይደለም። ይሄንን ስጦታ ሚስ ያደርግ ሰው ዘላለማዊ የሆነውን ነገር ሁሉ ምን ያደርጋል? ሚስ ያደርገዋል። ለዛ ነው ሴትዮዋን የሚሟገታት ጌታ። የእግዚአብሔርን ስጦታ ምን እንደሆነ ምን ብትይ ታውቂ ኑሮ ረፍት ሊሰጣት የዘላለም ህይወት ሊሰጣት
ደህንነት ሊሰጣት ፊቷ ቆሞ ሴትዮዋ እግዚአብሔርን ስጦታ አታውቅም። ይህ ስጦታ ኤልያስ ጋር አይገኝም፣ ሙሴ ጋር አይገኝም፣ መቅደስ በማዘውተር አይገኝም። ያ ስጦታ ኢየሱስን በማግኘት ብቻ ነው የሚገኘው። ለምን? ውድ ስጦታ ነው። እቺ ሴትዮ በዛ ቀን ጌታ ቢያልፋት ብትተላለፍ ያንን ስጦታ ባታገኘው 6 ባሎች ነው ያላት፣ 50 ባሎች ላይ ደርሳ ትሞታለች። አትለወጥም። እግዚአብሔር ሊለውጥ ሊቀይር ሲፈልግ ውድ የሆነውን ስጦታ ሰጠ። ያ ውድ ከንግግር በላይ ከቃላት በላይ የሆነ ስጦታ ማን ነው? ኢየሱስ ነው። አግኝታችሁታል እናንተ። ሌላ ሚስ እንዳታደርጉ ሌላ ስጦታ ላሳያችሁ። ኤፌሶ ምዕራፍ 4 የምታመሰግኑበት በጥንቃቄ የምትይዙት ስጦታ ቁጥር 7 እንዲህ ይላል። ከ5 ጀምሮ ላንብብላችሁ። አንድ ጌታ፣ አንድ እምነት፣ አንድ ጥምቀት አለ። ሁሉም በሁሉም በላይ የሆነ የሁሉም በሁሉም የሚሰራ በሁሉም የሚኖር የሁሉም አባት የሆነ አንድ አምላክ አለ። 7 ነገር ግን ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል። ስለዚህ እንዲህ ይላል፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ታዲያ ወደ ላይ ወጣ ማለት ደግሞ ወደ ምድር ታችኛው ክፍል ወረደ ማለት ካልሆነ በቀር ምን ማለት ነው? ወደ ታችም የወረደው መላውን ፍጥረት ዓለም ይሞላ ዘንድ ከሰማይ ሁሉ በላይ የመጣው እርሱ ራሱ ነው። አንዳንዶች ሐዋርያ፣ አንዳንዶች ነቢያት፣ አንዳንዶች ወንጌል ሰባኪዎች፣ አንዳንዶች እረኞችና አስተማሪዎች ይሆኑ ዘንድ የሰጠ እርሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳን ለአገልግሎት ሥራ ለማዘጋጀት ሲሆን፣ ይህም የሚሆነው ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣት ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። ይህ ያነበብኩላችሁ ክፍል ውስጥ እግዚአብሔር ለሰዎች ምን ሰጠ ነው የሚለው? ስጦታን ሰጠ። ቁጥር 8 ስጦታን ሰጠ። ቀጥሎ ወረድ ብሎ ምን ይላል? ክርስቶስ እንደወሰነው መጠን ቁጥር 8 ላይ አይደል? ቁጥር 7 ክርስቶስ እንደወሰነው መጠን ለእያንዳንዱ ምን ተሰጠው ነው የሚለው? ስጦታ። ቀጥሎ ለቤተ ክርስቲያኔ ብሎ ላላት ቤተ ክርስቲያኑ ወይም እርሱ ራስ እርሷ አካሉ ለሆነችው ቤተ ክርስቲያን ከሙታን በተነሳ ጊዜ አንድ ነገር ነው ያደረገው። ለቤተ ክርስቲያን መንፈስ ቅዱስን ሰጥቷታል። አዎ። ለቤተ ክርስቲያን ወገኖቼ አይኗን አብርቷል። አዎ። ለቤተ ክርስቲያን አይምሮዋን ከፍቷል። እውነት ነው። ይሄ ለቤተ ክርስቲያን መንፈስ ቅዱስን ሰጥቷል። እውነት ነው። ለቤተ ክርስቲያን ግን መጨረሻ ጳውሎስ ሰጠ የሚለው ቃል ይሄ ነው። ለቤተ ክርስቲያን ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ አስተማሪዎችን፣ እረኞችን ምን አለ ነው የሚለው? ሰጠ። እኔ ታውቃላችሁ በጣም የሚያመኝ ነገር ልንገራችሁ። ዛሬ በኢትዮጵያ ምድር የሚያመኝ ልንገራችሁ። ኢየሱስ ሆሳና እየተባለለት ወደ ኢየሩሳሌም ሰዎች ልብሳቸውን እየጣሉ የዘንባባ ዝንጣፊ እያነጠፉለት ኮረብታው ላይ ከፍ ብሎ ኢየሩሳሌምን አይቶ ምን አለ ይላል? አለቀሰላት። ምን ብሎ እንዳለቀሰ ታውቃላችሁ? ነቢያቶችሽን ምን የምትይ የምትገይ ኢየሩሳሌም ሆይ አላት። ምኖችሽን ነው የምትገዩ? ነቢያቶችሽን። ለመንፈስ ዓለም ምን ያክል ፔን እንዳለው አታውቁ። ነቢይ ነው እስኪ አንጡት እባክህ፣ ደብድበ ግደለው ሰው ሲል እዚህ ኖርማል ነው የሚመስለው። ሲዝን ቀያሪዎቿን ወደ ረፍት የሚያስገቧትን ወደ ሌላ ክብር ከእግዚአብሔር በተቀበሉት ምሪት የሚያሻግሯትን ኢየሩሳሌም አለና ጌታ ሲያለቅስ እንደዚህ አለ፣ ነቢያቶችሽን ምን የምትይናት አለ? የምትገይ ነሽ። ብዙ ጊዜ እኔ እንኳን ልሰበስብሽ ሞከርኩ አለ። ዶሮ ጫጩቷን እንደምትሰበስብ እኔ ልሰበስብሽ ሞከርኩኝ፣ ግን አንቺ አለ ኢየሩሳሌምን ነቢያቶችሽን ምን ትያለሽ? ትገያለሽ። ነቢያቶች ማለት the gift of God ማለት ናቸው። የእግዚአብሔር ለኢየሩሳሌም የተሰጡ ምኖች? ስጦታዎች። you miss ሳትከው ማለት ስተዋል። ህይወትና ኑሮ ባንተ ቤት ይቀጥላል በሳትከው መሳት።
አጸልይም ትጸልያለህ፣ አጾምም ትጾማለህ። ትጸልያለህ፣ ትጾማለህ። የምትጸልየው የምትጾመው የምታነበው ሰውዬ ያንተን ነገር እግዚአብሔር ሊሰራ ሲፈልግ እግዚአብሔር በስጦታዎቹ ነው የሚያገለግል። አሁንም ኢትዮጵያ ውስጥ ትልቅ ተያይዞታል ሰው። እውነተኛውን ግን መግደል ተያይዘውታል። የዩቲዩብ ዘመቻ፣ የጴንጤውን መተባበር፣ እውነተኛ ሰዎችን ለመግደል ራሱ ጴንጤው ይተባበራል። ማንን? የእግዚአብሔርን ስጦታዎች። ኢየሱስ እንደዚህ አለ፣ ይሄንን ስጦታ ማን እንደሆነ ብታውቂ። በቤተ ክርስቲያን ሰው መጥቶ ሲያገለግለ ግዴታው ሆኖበት ነው ብለህ አታስብ። ሌላ የሚሰራው ስላጣ ነው ብለህ አታስብ። ሰውየው የኔ የእግዚአብሔር ስጦታዬ ነው ብለህ ነው ማሰብ ያለብህ። እግዚአብሔር የሰጠኝ ሰው እኔ ወደ ሙላት ምን እንድል እንድመጣ፣ እግዚአብሔር የሰጠኝ ሰው እኔ በታየልኝ ዘመን የእግዚአብሔርን ሐሳብና ፈቃድ አገልግዬ እንዳልፍ፣ ቅዱሳን ክርስቶስን በማወቅና በማመን ወደ አንድነት እንዲመጡ፣ ለአገልግሎት እንዲዘጋጁ፣ ወደ ሙላቱ ልክ እንዲገቡ። ምንም አይደለም የተሰጠው፣ መልአክ አይደለም የተሰጠው። የተሰጡት ሐዋርያት ናቸው፣ የተሰጡት ነቢያቶች ናቸው። እነዚህን ስጦታ ነው ክርስቶስ የተሰጠ ነው አይደለም። እሱን ሚስ ማድረግ ዋጋ ያስከፍላል አይደለም። ልክ እንደዛው እግዚአብሔር የሰጠህን መሪ ሚስ ስታደርግ የሚፈጠር ጉድለት አለ። የትም ቸርች ብዞር አይሞላልህም። እግዚአብሔር የሰጠህን ነቢይ አለ ልበል፣ ሚስ አድርገው ሊጨልምብህ ይችላል። በድንግዝግዝ የምትኖር ሰው ሁነ ልጨርስ ትችላለህ። ለምን? የተሰጠ ስጦታ ውስጥ የተቀመጠ ነገር አለ። አይ ችግር የለውም እዚህ ባይገባኝ እዛ ቸርች ሊገባኝ ይችላል የሚባል አይደለም። ኢየሱስ ብቻ ነው የሚሰጠው ያንን። ቤተ ክርስቲያን ውስጥ ያሉ አገልጋዮች ስጦታዎቻችሁ ናቸው። እንደ ብርቅዬ ስጦታ ነው መያዝ ያለብህ። ከእግዚአብሔር የተሰጡ ስጦታዎች ከሆነ እንደ እንቁ ነው መንከባከብ ያለብህ። ስጦታህን ተባብረ ከአሕዛብ ጋር አርደ ያጠፋህ ቀን ህይወት ላይለወጥ እዛው ጋር ይቆማል። ለዛ ነው ለኢየሩሳሌም ያለቀሰላት ነቢያቶችሽን የምታርጂ ኢየሩሳሌም ሆይ ብሎ። ምናልባት ጌታ ደግሞ ወደ ኢትዮጵያ ምድር ቢመጣ ይህንኑ ቃል የሚደግመው ይመስለኛል። ለምን ይደግመዋል ብትለኝ የኢትዮጵያ መንፈስ ይሄ ነው፣ የተቀቡትን የእግዚአብሔር ስጦታ መውጋት፣ መዘርጠጥ፣ መግደል፣ ማድከም ጥሪ አድርገው ነው ሰዎች የያዙት። ታዲያ እንዴት ይባረክ? አገር ለመቀየር ቅባት ይፈልጋል። ዊዛውት አኖይንቲንግ ዊዛውት ሆሊ ስፒሪት ቅድ አይደለም የሚቀይረው። የምሪቱን ከርስ የሚሰብር ቅባት ይፈልጋል። የምሪቱን ከርስ የሚሰብር ቅባት ያለበትን ሰው ደብደበ፣ በዩቲዩብ አባረ፣ በኳየር እየተደራጀ በዲያቆን እየተደራጀ እንዳይጸልይ እንዳይጾም ስጋ ያደርገ አገር ለቀው ይሄዳሉ። እስከ 3 ትውልድ ዝም ይላል እግዚአብሔር። እስከ 5 ትውልድ ዝም ይላል። ቀንበር ይቀጥላል፣ ሞት ይቀጥላል። መጽሐፍ ለኢየሩሳሌም ነቢያቶች ሰጧት። ኢየሱስ እኮ ቆመና የአይሁድ ልጆች እንደዚህ አለ፣ በመሰዊያው መካከል እስከታረደው እስከ ዘካርያስ ድረስ ይሄ ትውልድ ተጠያቂ ነው፣ ደም አለ በላይዋል። በመሰዊያው መካከል ነቢዩን አረዱት፣ የእግዚአብሔር ነቢይ። እናንተ የእነሱ ልጆች ናችሁ አላቸው ጌታ። ነቢያቶቼን ምን ትላላችሁ? ታሳድዳላችሁ። እኔ እንደዚህ ቢል እንግዲህ እቅድ አይደል ፖለቲካ ቢቀይር አገር መስሏቸው። አሁን የኛ ሰዎች እንደ ምዕራቡ ለመሰልጠን መስሎ ምዕራቡን ያሰለጠነው የእግዚአብሔር መንፈስ ነው። ስትራቴጂ አይደለም ያሰለጠነው፣
ግን የምታዩትን አሁን የኛ ሰዎች የሚሰደዱበትን ዓለም እንዲኖሩ የሰለጠነ ህይወት እንዲኖሩ ሰው የሚበሉ ጫካ የሚኖሩ ሰዎች ነበሩኮ ዘላኖች ናቸው የብዙ የአውሮፓ አሜሪካ አገር ታሪክ መለስ ብላችሁ ከመንፈስ ቅዱስ ከጌታ በፊት የነበራቸውን ህይወት ብታጠኑ እንደ ሰውም አይደለም የሚኖሩት ከጥቁር የባሰ የእንስሳ ህይወት ነበር የሚኖሩት የሰለጠነ አስተሳሰብ የሰጣቸው መንፈስ ነው የምድራቸውን እርግማን የሰበረው መንፈስ ነው ያንን ደግሞ ያደረገላቸው በሰጣቸው ሰው ነው። እናንተ ጋር የሚከማቸው የሚገለጠው የምትሰሩ የምትቀይ አሁን ሆነ የተገኘውን ሁሉ የሆንከው በራሱ የሆነ ሰው ያለ እጅ ተጭኖ ነፃ ወጣ ነው አይደል ነፃ ያወጣው እጅ ተጭኖ ነው መንፈስ ቅዱስ የተሞላው እጅ ተጭኖ ቁሞ እግሩን ያቃጠለው የሆነ ሰው ያስተምሮ ነው እኮ አንተ አሁን ዛሬ አዋቂ ተባልከው በሌላ አማርኛ በስጦታዎቹ ነው ዛሬ ላይ ጉልበታም በጣም ጎበዝ ክርስቲያን የሆንከው። ግን ሰው የሚመስለው እንዲህ አድርገው ቆየት ተብሎ የሆነ ጊዜ የገባሁት ምሽግ ነው እንዲህ ያደረገኝ ነው የሚል ምሽግን መግባት ያስተማረ ሰው ነው። የተራራ የጫካ ሰው ስለሆንኩ ነው እንዲህ ሆንኩት ይለዋል። አኔ አንተም ብዬ ነው ጸልዬ ነው እንዲሆንኩት ይላሉ። ምን ይላሉ እንደሆነ ታቃል ጸልዬ ነው እንዲሆንኩት ሲሉ በራሴ ነው ይሆንኩት በእግዚአብሔር ስጦታ አይደለም ይላሉ። በሌላ ማረኛ ትቢት ውስጥ እየገቡ ነው። ቀጥሎ እንዲሆናል ታምራዊ ነገር በሙሉ እየተቋረጠ ከህይወታቸው ይመጣል። ጊፍቱን ማክበር አለባችሁ። የእግዚአብሔርን ስጦታ ሪስፔክት ይፈልጋል። ምስጋና እኮ ማለት እግዚአብሔር ስለሰጠኝ ነገር አክብሮታዊ መልስ አይደለም ምስጋና የአክብሮት መልስ ነው። አንድ አገልጋይ እንዲህ አደረገ ከተባለ ባልሰማው ሰው መቼም አገልጋይ ሲሆን ይገንበታል አይደል ባለመግደል አይደለም መሮጥ ያለበት እነሱ ሲወጡ አንተ ትወጣለህ። መጽሐፍ እንደዚህ ያለ ሰላም ለናንተ ብላችሁ ወደ ገባችሁበት ቤት ሰላማችሁን በሚቀበል በዛ ቤት ቆዩ ተቀመጡ። እናንተን የሚቀበል እኔን ይቀበላል አለ ጌታ። እኔን የሚቀበል ደግሞ የላከኝን አባቴን ምን ይላል ይቀበላል። አገልጋዩን አልቀበልም ስትል እሱን አትቀበልም። ክርስቶስን አልቀበልም ብለህ እግዚአብሔር አብን በእናቱ በኩል በመላክ አንጠልጥለው ያስገቡኛል ብትል አያስገቡም። እኔን የሚቀበል የላከኝን ምኔን አባቴን አለ። ቀጠለና እናንተን የሚቀበል ማንን ነው የሚቀበለው? እኔን ነው የሚቀበለው አለ ጌታ። ለዛ ነው ጳውሎስ ለቆሮንቶስ ሰዎች ወደ እናንተ በመጣው ጊዜ እንደ እግዚአብሔር መልአክ ያውም እንደ ክርስቶስ ኢየሱስ አርጋችሁ ተቀበላችሁኝ። ስለዚህ ቃሌም ንግግሬም በእናንተ መካከል ፍሬ ያፈራል። የምትቀበሉበት ልብ ነው የሚያሰራላችሁ ስጦታ ስለሆነ። አገልጋዩ ሚስ ስታረግ ክርስቶስን ነው ሚስ የምታረገው። ለምሪቱ እግዚአብሔር አሁን ለሐዛቡ ላከ እግዚአብሔር አገልጋይ አንቀበልም ብለው በድንጋይ ቢወግሩት ማን ነው ያልተቀበሉት? እናንተንም የማይቀበል ማን ነው የማይቀበለው? እኔን ነው የማይቀበለው። እኔን የማይቀበል ደግሞ አባቴን ምን አይልም ማለ አይቀበልም። እናንተን የሚቀበል ማንን ይቀበላል? እኔን ይቀበለኛል። የቆሮንቶስ ሰዎች ያውም እንደ ክርስቶስ አድርጋችሁ ተቀበላችሁ። አይናችሁን አውጥታችሁ እንኳን ለመስጠት ለኔ አልሳሳችሁ። ራሳችሁን አሳልፋችሁ ልትሰጡኝ አልሳሳችሁ። ስለሆነም የእግዚአብሔር ጸጋ በእናንተ መካከል በኃይል ሰራል። አንዳንድ ቦታ እኮ ላገልግል ብለ ስትሄድ ሊገመግሙ ነው የምታገለግል ተቀበለው አይደለም አካፍለው አባስተው በቴዎሎጂ ደምረው ቀንሰው ሊፈርጁ ነው። ከቃል በፊት ከንግግር በፊት መጀመሪያ ስጦታ ነው ብሎ መቀበል ያስፈልጋል። ስጦታ ነው ብለ ከተቀበልክ
ቀጥሎ ስጦታው ውስጥ ያለውን ነገር መጠቀም